ሰላም ጤና ይስጥልኝ። እንዴት ናችሁ የከፍቲው ቤተሰቦች በሙሉ? ደህና ናችሁ? እግዚአብሔር ተመሰገነ ይሁን። እኔ ደህና ነኝ። ከዚህ በፊት በገለጽኩላችሁ መሰረት አንድ ቪዲዮ ነግሬያችሁ ነበር አይደል? ከዚህ ጊዜ ጀምሮ በተከታታይ የምለቃቸው ቪዲዮዎች እስኪ ትምህርት ላይ እናድርጋቸውና ስለ ትምህርት እናውራበት። ኮሜንታችሁን አይቻለሁ። መማር እየፈለጋችሁ ግን አቋርጣችሁ ወደ ተለያየ ሀገራት እንደሄዳችሁ ነግራችሁኛል። እንደዚሁም ደግሞ ከዚህ በኋላስ መማር ይቻላል ወይ እድሜ ሄዷል ቢሆንም እስኪ እና ያለን አይነት ነገርም አስተያየት የሰጣችሁኝ ሰዎች ነበራችሁ። እሱንም አንብቤያለሁ። ሌላም ያዝናናኝም አስተያየት አለ። አንድ ሲደመር ሁለት እኩል ይሆናል 3 እና አይሚን 4 ብላ በብር ነው የተናገረችው። ይሄ ማለት አሳባችን በሙሉ ብር ላይ ነው ያለውና ትምህርትን ብዙም አናስበውም። ከዚህ በኋላስ ምን ይጠቅማል ያለችኝም የከፍቲው ቤተሰብ ነበረች። ሌሎቹ ደግሞ መማር ይፈልጋሉ ነገር ግን ከጊዜው እና ቶሎ የመረዳት ሁኔታ ምን እንደሚሰራ ወይም እንዴት እንደሚሆን የጠየቀችኝም ነበረች። ሌላዋ የመጨረሻዋ ደግሞ ይበልጥ ቀልቤን የሳበችው አስተያየት ሰጭም ነበረች። ምንድን ነው ያለችው? ይሄ የቀለም ትምህርቱን ተወውና የሙያ ነክ ትምህርቶችን በተመለከተ ግን ልክ ነህ ብላኛለች። እኔ ደግሞ ከሱ ተቃራኒ ሀሳብ ነው ያለኝ። እኔ የቀለም ትምህርትን ነው የምለው፣ ምክንያቱም ዛሬ ነግራችኋለሁ። ግን አይፈረድባትም። በነገራችን ላይ ብዙ ሰዎች ለትምህርት ያለንን አመለካከት እንድንቀይር ያደረገበት ነባራዊ ሁኔታ አለ። እንደውም ከጓደኞቼ ጋር ስንነጋገር አንተ ኤርሚያስ በክ ችግር አለብህ፣ ምክንያቱም ነባራዊ ሁኔታውን አታይም። እንዲሁ ሁኔታውን ነው እንጂ የምታዩ ነባራዊ ሁኔታው አንተ እንደምትለው አይደለም ያሉኝ ጓደኞቼ አሉ። በተወሰነ ደረጃ የነሱን ሐሳብ እቀበላለሁ። ግን በትምህርት መቀጠሉ ደግሞ ከክፋቱ ይልቅ መልካም ጎኑ ይሰፋል። መልካም ጎኑ ሲሰፋ ደግሞ የእውነትም የምንፈልገው ነገርን በተገቢው ሁኔታ ማከናወን አለብን ማለት ነው አይደለ? ስለዚህ ዛሬ በዚህ ቪዲዮዬ ትምህርትን አነሳለሁ። ትምህርትን መልካም እንደሆነ አነሳለሁ። የትምህርትን በጎ ገጽታውን አነሳለሁ። ተምሮ ተመርቆ ኮብልስቶን ፈላጭነት እንዳለ ሆኖ ደግሞ ስኬታማ ህይወትንም የሚሰጠውን ጎንንም ደግሞ ማሳየት እፈልጋለሁ። ምክንያቱም ካላችሁ ደግሞ ጨለምተኛ ሐሳብ መያዝ አልፈልግም፣ እናንተም ጨለምተኛ እንድትሆኑም አልፈልግም። የቻናሌ ሐሳቤ እንደምታውቁት ከፍ ነው። ከፍ ማለት ዝቅ ካልንበት የተሻለ ደረጃ ሆነው መገኘትን ያሳያል። ስለዚህ ዛሬ ካለንበት አስተሳሰብ አንድ ደረጃ ከፍ እንድንል ስለምፈልግ ነው ከፍ ቲዩብ ብዬ ያወጣሁለት። ስለዚህ እንዳያችሁት ከዚህ በፊትም የነበሩ ቻናሎቼ አንድን ደረጃ ከፍ ያደርጋሉ ብዬ ያሰብኳቸውን ሐሳቦች ለእናንተ ሳጋራችሁ እንደነበር አይታችኋል። ዛሬ ስለ ትምህርት ነው የማወራው። ትምህርት ላይ ብዙዎች ብዙ አመለካከት አላቸው፣ በተለይ ደግሞ ከገንዘብ አኳያ። ከገንዘብ አኳያ ካነሳ ነው ኢትዮጵያ ውስጥ ትምህርት ተከፋይ ከማድረግ አኳያ ከሁሉም ሀገራት በጣም ዝቅተኛ ቦታ ውስጥ እንገኛለን። ይሄ ማለት ተምረን ለውጥ ለማምጣት በጣም አስቸጋሪ ከሆኑባት ሀገር ውስጥ አንዷ እንደሆነች እንረዳለን። ግን ይሄ ማለት ዘላለም ዓለማችንን ሳንማር እንዲሁ መቀጠል አለብን ማለት ነውን? አይመስለኝም። ምክንያት ካላችሁ ባለመማራችን ብዙ የምናጣቸው ጉዳዮች አሉ። ብዙ ከህይወታችን የምናስወግዳቸው በረከቶች አሉ። ሰዎች ህይወታዊ ቀለማቸውን ወይም ደግሞ የህይወት ሂደታቸውን ከተፈጥሮ ይማራሉ፣ እንዲሁም ደግሞ ሁኔታዎች ከሚሰጧቸው ነገሮች ይማራሉ። ሌላው ደግሞ ትምህርት ቤት ገብተው እንዲሁ የቀለም ትምህርት የምንለውን ይማራሉ። እንግዲህ አንድ ነገር አስቡ። ትምህርት አለመማርን ከጥቅሙ አኳያ ስታስቡ
ብዙ ላያስኬድ ይችል ይሆናል። ነግዶ ማትረፍን ይያለ ነገር ግን ትምርት ቤት ገብቶ 10 ምናምን አመት ማቃጠል ላያስፈልግ ይችል ይሆናል። የተማሩ የተደረሱ ለነል እንችል ይሆናል። የሥራ ልምድ ምናምን እየተጠየቀ ትምርት ውጤታማ ሳይሆን ቀርቶ ብዙዎችን ተስፋ ሲያስቆርጥ አይታችሁ ሊሆን ይችላል። ነገር ግን እውነት እላችኋለሁ በትምርት የምታገኙትን ጥቅም ደግሞ ዛሬ እናግራችኋለሁ። ወደዛ እንሂድ። እንግዲህ ተመልካቾች ቀደም ሲል ከትምርት አቋያ ያለው የሰው ልጅ አስተሳሰቡ በተለይ ደግሞ ኢትዮጵያ ውስጥ ኢትዮጵያውያን ለትምርት ምንሰጣው ቦታ ከጊዜ ወደ ጊዜ እየወረደ መጥቷል። ያም በርካታ ተማሪዎች ተመርቀው ከተለያየ ዩኒቨርሲቲዎች እንዲሁም ቦታዎች ተመርቀው ሥራ አጥተው ያልተማሩትን ሥራ ሲሰሩ እንዲሁም ሥራ አጥተው በየቤታቸው ሲቀመጡ አይተናል። ጥቂቶች አይነት ደግሞ ሥራ አጥታችሁ ስደትን መርጣችሁ ወደ ሌላ ሀገር የሄዳችሁም ሰዎች አላችሁ። ሁሉም እንዳለ ይሁን። ነገር ግን ትምህርት ይሁ አይሆነኝም በቃኝ ከዚህ በኋላ ያስፈልገኝም ብላችሁ የሄዳችሁ ሰዎች ግን ወደ ትምህርት እንድትመለሱ የሚያደርጓችሁ ጉዳዮችን ልንገራችሁ። የመጀመሪያው የሚሆነው ማስታወሻ ሰለያስኩ ነው። የመጀመሪያው የሚሆነው ተመራጭነትን ማሳደግ ነው። ተመራጭነትን እንዴት እናሳድገዋለን? ተመራጭነትስ እንዴት ነው የሚለውን ነገር እናንሳ። ዓለም የተፎካካሪዎች ናት። ውድድር ሜዳ ናት። ወደዳችሁም ጠላችሁም ትወዳደራላችሁ። በውድድሩ ተሸናፊ ከሆናችሁ ዓለም ግልብጥብጧ ይወጣና ተስፋ ቆራጭ ህይወት አልባ እንዲሁም ደግሞ ምንም እርባና ቢስ ሆናችሁ እስኪሰማችሁ ድረስ ለምን እንደምትኖሩ እንኳን ግራ ያጋባችኋል። ለምን በዓለም ውድድር ውስጥ ተሸናፊ ነኝ ብላችሁ ስለምታስቡ። በዚህ ውድድር ውስጥ አሸናፊነትን ከመያጎናጽፋችሁ ሌሎች አማራጮችን እንድትረዱ መንገድ ከመከፍቱላችሁ አንዱ ትምህርት ነው። አያችሁ አይደለ? ቀላል አማርኛ ልንገራችሁ። በጣም ቀላል አማርኛ። እኔ የማርኬቲንግ ትምህርት ተማርኩኝ። ማርኬቲንግ ማለት የገበያ ስነ ባህሪን የሚያጠና የትምህርት ዘርፍ ነው። ጥቅልል ባለው አማርኛ ስነግራችሁ እናንተ ደግሞ ገንዘብ አላችሁ። ሁለታችንም መነገድ ፈለግን። ገንዘብ እንደምንም አግኝቼ እኔ ተበድሬም ቢሆን አዲስ ሐሳብ ይዤ መጥቼ አንድ አይነት ቢዝነስ ውስጥ ገባን። ቢዝነሴን ሳይንሳዊ በማድረግ ውጤት እንዲያመጣ በማድረግ ነገን አልሜ ነገን አስቤ እንድሰራ የሚያደርገኝ ትምህርት ነው፣ የተማርኩት ነው። ምክንያቱም መማር ማለት በብዙ ፕሮፌሽን ውስጥ በብዙ አስተሳሰቦች ውስጥ እንድትመለከቱ የሚያረጋችሁ ዘርፍ ነው። እንዲሁ ደግሞ የእናንተ ልምድ አለ። በልምድ ደረጃ ሱቅ ከፍታችኋል። እኔ ደግሞ በትምህርት ደረጃ ሱቅ ከፍቻለሁ። ዛሬ ላይ ሲታይ ያን ያህል ልዩነት ላይኖረን ይችላል። ነገ ከነጎዳ ግን ህልውናው እያደገ እንዲሄድ የሚያደርገው በእውቀት የሚመራው ንግድ ነው። በእውቀት የሚመራው ማለት እኔ የምመራው ማለት ነው። የእናንተን 3 4 5 ጥፍ አድርጌ እኔ እናንተን ትቻችሁ እንዲሄድ ያደርገኛል ማለት ነው። ስለዚህ አማራጮችን ከማስፋት አኳያ ህይወትን በተለያየ ዳይሬክሽን እንድንመለከት ከማድረግ አኳያ እንዲሁም ደግሞ አድቫንቴጆችን ወይም በህይወታችን የደረሰንን ወይም ደግሞ ዓለማችን ላይ ያለውን ነገር በተለየ ሁኔታ እንድንመለከተው እድል የሚፈጥርልን ስንማር ነው። ስንማር ብዙ አይነት ትምህርቶች አሉ። እነሱን ትመርጣላችሁ እናንተ የፈለጋችሁትን እንደ ፍላጎታችሁ እንዲሁም ደግሞ እንደ ገበያው ሁኔታ የምትመርጡት የትምህርት አይነት ይኖራል። ብቻ ግን መማሩ ልትሰማሩበት ባሰባችሁት ቦታ ላይ በተለየ ሁኔታ ብዙ አንግሎችን እንድታዩና እንድትፈትሹ እድል ይሰጣችኋል። ያ ደግሞ እናንተን ተመራጭ አድርጋችኋል ማለት ነው። የመጀመሪያው ጥቅም ይሄ ነው። ሁለተኛው ደግሞ ገቢ ከመጨመር አኳያ ነው። ገቢን ስናነሳ ቅድም መግቢያ ላይ እንደነገርኩት
እንደነገርኳችሁ ኢትዮጵያ ውስጥ ከገቢ አኳያ ትምህርት ተምሮ ገቢ ከመምጣት አኳያ አሁን እየወረደ መጥቷል። ይሄ ግን ለማን ነው ካላችሁኝ የሥራ ልምድ ለሌላቸው ነው። የሥራ ልምድ ሳይኖር ቀጣሪዎች የሥራ ልምድ ይፈልጋሉ። ይሄ አንዱ ችግር ነው። ሆኖም ግን እንዴት የሥራ ልምድ ማምጣት ይቻላል የሚለው ሌላ ጊዜ ነግራቸዋለሁ፣ መፍትሄ አለው ለሱ። ይሁንና ግን የሥራ ልምድ ቢኖርስ? አስቡት፣ የትምህርት ደረጃ አለ፣ የሥራ ልምድ ሲመጣ በዓለማችን ላይ ትምህርት መሰረት ያደረጉ ከፋይ ድርጅቶች አሉ። ለምሳሌ ኢትዮጵያ ውስጥ ትምህርት መሰረት አድርገው ብቻ ከፋይ ድርጅቶች አሉ። ትምህርት ውስጥ እውቀት አለ። እውቀት በተፈጥሮ ምጡቅ የሆኑ አይምሮ ያላቸው ሰዎች ሲደመርና በትምህርት ያገኙት እውቀት ሲደመር እኔ ከነሱ እንዳንስ ያደርጋል። ገባችሁ አይደል? ስለዚህ በዚህ መንገድ ብዙዎቻቸው ለመማር እቅድ ውስጥ እንዲገቡ ያስገድዳቸዋል። ለምሳሌ ኤንጂኦን እናንሳ። ኤንጂኦ ቀለም ያልቆጠረ ሰው አይገባበትም። ታውቃላችሁ አይደል? ሺ ቋንቋ ብትችሉ ትምህርት ያስፈልጓል። በተለያየ መንገድ ትምህርት ያስፈልጓል። ለምሳሌ የእንግሊዘኛ ቋንቋ እንደ አፍ መፍቻ ቋንቋ በደንብ ብትናገሩትም በትምህርት ካላስደገፋችሁት እዛ ኤምባሲ ውስጥም ይሁን ኤንጂ ውስጥ ገብታችሁ አስተርጓሚ ወይም ደግሞ ህዝብ ግንኙነት ሌላም ቦታዎች ላይ መስራት አትችሉም። ግን በክፍያ ካላችሁ አንደኛ ናቸው። ኤምባሲዎች ውስጥ ሂዱ፣ እውቀት ይጠይቃል። በትምህርት ሰርቲፋይድ መሆን አለባችሁ፣ ሰርቲፊኬት መያዝ አለባችሁ። ሌላውን ተውትና እናንተ በስደት ውጭ ያላችሁ ኢትዮጵያውያን፣ በተለይም አረብ ሀገር ላይ ያላችሁ እህቶቼ፣ ከፊሊፒናውያን በታች ደሞዝ የሚከፈላችሁ ለምን እንደሆነ ታውቃላችሁ? ይህንን ሰርቲፋይድ ስላልሆናችሁ ነው። ግማሾቻችሁ ከስምንተኛ ክፍል አቋርጣችሁ የሄዳችሁ ናቸው። ግማሾቻችሁ ከ12ኛ ክፍል አቋርጣችሁ የሄዳችሁ ናቸው። ግማሾቻችሁ ከ10ኛ ክፍል አቋርጣችሁ የሄዳችሁ ናቸው። እርግጠኛ ነኝ ደግሞ ምንም ያልተማረ ሰው ይህንን ቪዲዮ እያየ ሊሆን ይችላል። ግን ቀጣሪዎቻችሁ አለመማራችሁን አይተው ሲደመር የሀገራችን የፖለቲካ ሁኔታ ወይም ተጽዕኖ ፈጣሪነት ታይቶ የእናንተ ክፍያ ከሌሎች ዜጎች አንጻር ሲታይ በጣም የወረደ እንዲሆን ተደርጓል። አያችኋ፣ አለመማርና ሰርቲፊኬት አለመኖር የእናንተን የክፍያ ሁኔታ ዝቅ አላደርጎ። ሌላውን ተውትና በቅርቡ ሳውዲ አረቢያ ለመሄድ ወደ ሳውዲ ለመግባት ቢያንስ ዝቅተኛው 8ኛ ክፍል እንደሆነ ሰምታችኋል። ለምን? መማር ለተሻለ ገቢ እጩ ያደርጋችኋል። እስኪ በአሁኑ ሰዓት ኢትዮጵያ ውስጥ በበጎ ፈቃደኛ ካልሆነ በስተቀር ቀጣሪዎች የትኛዋን ኢትዮጵያዊት ነው እንደው 1000 ሪያልና ከዛ በላይ ሲከፍሉ ያያችሁት? እየሰማን ነው እኮ። አያችኋ። ስለዚህ መማር ዛሬ ላይ ዋጋ ላይኖረው ይችላል፣ ነገር ግን አንድ ቀን ዋጋችሁን ይከፍላል። አንድ ቀን አካውንቲንግ ብትማሩ፣ ባንክ ገብታችሁ ተቀጣሪ ብትሆኑ፣ ለጊዜው የባንክ የሚወረወርላችሁ ወይም ቀጣሪያችሁ የሚወረወርላችሁን ገንዘብ እየለቀማችሁ ትኖሩ ይሆናል። ያ ደግሞ የምትፈልጉትን ገንዘብ ላይሰጣችሁ፣ የምትፈልጉትን ህይወት ላይሰጣችሁ ይችላል። ግን በአካውንቲንግ በባንክ ውስጥ የወሰዳችሁትን ልምድ ይዛችሁ በግላችሁ ብትሰሩት ከማንም በላይ አትሆኑ? አካውንታንት ለምሳሌ የተለያዩ የድርጅቶችን አካውንታንት መሆን አትችሉ? ኦዲተር መሆን አትችሉ? በአሁኑ ሰዓት ኢትዮጵያ ውስጥ ኦዲት የሚያደርጉ መስሪያ ቤቶች ፍቃድ የተሰጣቸው ኦዲተሮች መነሻቸው ምንድን ነበር? እንደ እኔና እንደ እናንተ 0 ዓመት የሥራ ልምድን ትንሿን ገንዘብ ችለው የገቡ ሰዎች ናቸው። ስለዚህ መማር ዛሬ ላይ ዋጋ ያለው ባይመስልም፣ ገንዘቡ ዝቅተኛ ቢመስልም፣ አንድ ቀን ግን ሲከፍል በጣም በትልቁ ነው። ስለዚህ ለተሻለ ገቢም መማር ያስፈልጋል። ሌላው ደግሞ የአኗኗር ዘይቤን ይቀየራል።
እንዴት በሉኝ? ጎሽ ተባረኩ። እንዴት መሰላችሁ? ያኗኗር ዘይቤ ማለት ያልተማረ ማህበረሰብ ውስጥ ነው። ለምሳሌ እናትና አባቶቻችሁን ተመልከቱ። ይቅርታ፣ ይሄ ማለት ከገጠሩ ማህበረሰብ ውስጥ ሳይማሩ ያስተማሯችሁ ቤተሰብ ያላችሁ ሰዎች ማለት ነው። እናንተ እስኪ አስቡት፣ ፊደል ያልቆጠሩ አባቶቻችን ከብቶቻቸውን እየሸጡ ትምህርት ቤት ሊያስተምሯቸው ፈለጉ። ምኞታቸው ነበር እናንተ ብትማሩ። እስከዚህ ድረስ ያሰቡት ለምንድን ነው? ሕይወታቸው እንዲቀየር ስለሚፈልጉ ነው አይደል? ሕይወታቸውን ሲቀይሩ ቅድም እንዳልኩት በገቢ ደረጃ አንዱ ነው። ሁለት፣ በአስተሳሰብ ደረጃስ? አስተሳሰቡን አስባቸዋል? እንዲሁ እጅ ታጥቦ መብላት፣ በተፈጥሮ እንዲሁ በቆሻሻ እጅ መብላት አስነዋሪ ሊሆን ይችል ይሆናል። ግን ጀርም መኖሩን ባክቴሪያዎች መኖራቸውን ከየት አውቀን ነው እጅ ታጥቦ መብላት የምንለምደው? ማህበረሰባችንስ የምናስተምራቸው ከየት አውቀን ነው? ተምረን አይደለ እንዴ? ባዮሎጂ እና ሌሎች ትምህርቶችን ተምረን አይደለ? እነዚህ ነገሮች ማድረግ የምንችለው ለዛ ነው። የእውቀት አድማሳችን ይጨምራል። ሌላው ደግሞ ከባለቤታችን ጋር፣ ከባላችን ጋር፣ ከሚስታችን ጋር፣ ከልጆቻችን ጋር፣ ከሌሎች ማህበረሰብ ጋር በደንብ ምክንያታዊ በሆኑ ጉዳዮች ላይ እንድንግባባ ያደርገናል። እንግዲህ አስቡት፣ እነዚህ ነገሮች የምናደርገው ምክንያታዊ ስንሆን። ድሮ አሁን ለምሳሌ ይቅርታ አድርጉልኝና ሴት ልጅ የወር አበባ በምታይበት ጊዜ ትገለል ነበረ ድሮ አይደለ? እንደ ሌላ ፍጥር ትታይ ነበር። አሁን ላይ ዘመናዊ የሆኑ ወንዶችን እስኪ ጠይቁ እንዴ፣ ሌላ ፍጡር አይደለችም። እንደውም ወንዶች ሴቶችን ትሪት ያደርጋሉ። ዋይ ለምን በሉ እስኪ፣ እውቀት ስላለው ነው። ባዮሎጂ ላይ ይማራል። እንዴት እንደሚመጣ ከየት እንደሚመጣ እስከ መቼ እንደሆነ ጠንቅቆ ያውቃል። የእሱ ድርሻ ምን እንደሆነ ጠንቅቆ ያውቃል። እነዚህ ነገሮችን በደንብ ስትረዱ የመማር ጥቅምን ታውቃላችሁ። አንዳንድ ባል እኔ ብቻ የቤቱ ንጉሥ ልሁን የሚለው መማሩን እስኪ ቼክ አድርጎ አይመስለኝም። በዘለል ልማድ ስለሚኖር ነው። እና እንደ ወንድምነቴ የምመክራችሁ እንድትማሩ። እስኪ ሌላ ጥቅምም ልጨምርላችሁ። የመማር ጥቅም ብዙ ነው። አንደኛ ደግሞ የራስ መተማመን መገንባት ነው። ስትማሩ ማንም የሚያወራውን ነገር ይገባቸዋል፣ የቋንቋ ችግር ካልሆነ በስተቀር። ነገሮችን የመተንተንና የመረዳት አቅማቸው አሁን ካለው ደረጃ ይጨምራል። መማር ማለት በሁሉም ደረጃ ነው። ከ8ም አቋርጦ ከ12ም አቋርጦ ዩኒቨርሲቲ ገብታችሁም አቋርጦ የመጀመሪያ ዲግሪም ይዛችሁ አቋርጦ ወይም ዲፕሎማ ይዛችሁ አቋርጦ ብቻ ትምህርት አያቆምም። እስከ ፕሮፌሰርም ከዛም በላይ መሄድ ትችላላችሁ። መማር ማለት ማጥናት፣ መመራመር፣ ማንበብ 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 ስለሆነ ነው። ልዩነቱ ሰርቲፋይድ መሆን ነው። ሰርቲፋይድ መሆን ማለት ይሄ ሰውዬ ከዚህ ተቋም ተምሮ ወጥቷል የሚል ወረቀት መስጠት ማለት ነው። እንደዚህ ስታነቡ ራሳችሁን ስታስተምሩ ከሰዎች ጋር የሚኖራችሁን ኢንተራክሽን ግንኙነታችሁ በጣም የጠነከረ ይሆናል። በዛ ግንኙነታችሁ ውስጥ ደግሞ ራሳችሁን ጥላችሁ አትገኙ። ራሳችሁን እንደማታውቁ ሆናችሁ አትገኙ። ቢኮዝ ትንሽም እውቀት አለች። ያቺ እውቀት እናንተን ቀና ልታደርግ ትችላለች። በዛ ቀና በምትሉበት ማንነታችሁ ደግሞ ሁሌም እየተገነባ ስለሚሄድ እናንተ ሰው ፊት ስትቀርቡ አታፍሩ፣ መናገር ስትፈልጉ አታፍሩ። አንዳንድ ሰዎች አይታችሁ ከሆነ እውቀት ካላቸው መጀመሪያ ይሰማሉ። ከዛ በኋላ የሰሙትን ነገር ሲደመር ራሳቸው ውስጥ ያለውን እውቀት ጨምረው ሲናገሩ አፍ ያስከፍታሉ። ለምን? ስለሚያውቁ፣ ስለሚያነቡ። መማር መልካም ነው ወንድሞቼ፣ እህቶቼ። እሺ፣ ስለዚህ የራስ መተማመናችሁን ለመገንባት መማርን እንዳትረሱት፣ እንዳትረሱት። ሌላውም ጥቅም አለው። እንዲህ ቀላል አይደለም የትምህርት ጥቅም። ለምሳሌ ማህበራዊ ትስስርን ከማሳደግ አኳያም አንጻርም መማር በጣም ቆንጆ ነው። መማር መልካም ነው። ማህበረሰብ ውስጥ ስትገቡ በጣም ብዙ አይነት ነው አስተሳሰቡ። የተማረ አለ፣
ተሳስቶ ሊያሳስታችሁ የሚሞክር ማህበረሰብም አለ። ከናንተ በአመለካከት ከናንተ ዕውቀት በላይም የሆነ ማህበረሰብ አለ። እንዲሁ ግራ ግብት ያለው ማህበረሰብ አለ። እዛ ውስጥ ስትገቡ ራሳችሁን ከእያንዳንዱ ማህበረሰብ ጋር ለማቆራኘት ምክንያት የሚሆናችሁ ወይም ጥሩ መንገድ የሚሆናችሁ ትምህርት ነው። የሚነገር በሙሉ እውነት እንዳልሆነ የምታውቁት በመማር ነው አይደለ? አሁን ሰዎች ጋር ስትገቡ የሆነ ነገር ያወራሉ። ሲያወሩ የሆነ ከቀለም ትምህርት ጋር የተያያዘ ከሆነ እማታውቁት ከሆነ ታደምጣላችሁ። እሱ ራሱ ትምህርት ነው። እምታውቁ ከሆነስ ታደምጡና እናንተም የራሳችሁን ሀሳብ ትናገራላችሁ። እምታውቋትን ነገር ታካፍላላችሁ። እማታውቁ ከሆነስ ዝም ብላችሁ ትሰማላችሁ። ይህኔ እኮ የተሳሳተ ነገር እየነገራችሁን ሊሆን ይችላል። ዝም ብላችሁ ትሰማላችሁ። በቃ ልክ ፌስቡክ ላይ ማለት የከሌ የከሌን ገደለው፣ የዚህ ፖለቲካ አመጣጡ እንደዚህ ነው፣ ታሪካዊ ጋራ እንደዚህ ነው፣ ይሄ እንደዚህ ነው የሆነው ምናምን ሲላችሁ ካላወቃችሁ አዎ ብላችሁ መስማት ብቻ አይደለም ትከተሉታላችሁ። የዛኔ ሰውየው ስህተት ከሆነ አብራችሁ ትሳሳታላችሁ። አሁን ብዙ ብዙ የማህበራዊ ሚዲያ ፌስቡክ አጠቃቀማችን እሳት የሆነበት ለሀገራችን ለምንድን ነው? እኛው ራሳችን ስለማናቅ ነው። ብናውቅ ማከሌ ይሄ ሰውዬ ውሸታም ነው ትላላችሁ። ውሸት መሆኑን በምን አውቃችሁ? በመማራችሁ። ስለዚህ መማር ከብዙ ነገር ይጠብቃችኋል። ምን እውነት ነው ምን ሐሰት ነው የሚለውን ነገር እንድትለዩ ያደርጋችኋል። ሌላው ተውትና ጎግል ላይ ሰርች ማድረግ እንኳን ማይችል ሰው ካለ ይቅርታ፣ ሰርች ማድረግ እንኳን ማይችል ሰው ካለ ባለመማሩ ነው አይደለ? እውነት የሆነ የሚወራለት ነገር እውነት ነው? አሁን እኔ ይቅርታ አድርጉልኝና ማንም ሰው መጥቶ ኤርሚያስ እንደዚህ ተፈጠረ እኮ ምናምን ሲሉ አልሰማ። ለምን? በቃ ምክንያቱም ያ ሰው ያወራኝ ነገር እውነት ነው ወይ ከየት አምጥቶት ነው ምናምን የሚለው ማጣራት አለብኝ። ሳላጣራ ለማንም ትንፍሽ አልልም። ምክንያቱም መርዝ ረጭቶብኝ ከሆነ የሄደው ያንን መርዝ መድኃኒት ይሁን መርዝ ይሁን እኔ ፕሩፍ ሳላረጋግጥ ለሌላው ምረጭ ከሆነ ያ ሰው ስበክለው ልኖር ነው ማለት ነው። በዚህ መሰረት ማህበራዊ መስተጋብራችን በጣም ትክክለኛ እንዲሆን ለማድረግ መማር በጣም መልካም ነው። ኧረ አላለቀም፣ አሁንም አለ። እኛ እንደምናስበው አይደለም የትምህርት አስፈላጊነት። ሌላው ደግሞ የወደፊት ህይወታችንን አስተማማኝ ከማድረግ አኳያ፣ እዚህ ላይ የወደፊት ህይወታችንን የሚያውቀው የፈጠረን አምላክ ብቻ ነው። በዚህ አምናለሁ። ከእሱ ቀጥሎ ደግሞ የእኛ ኃላፊነት ነው። ሁሉም ነገር የሚሆነው በእግዚአብሔር እቅድና እቅድ ብቻ ነው። ቀጥሎ ግን በእኛ ኃላፊነት ነው። የእኛ ኃላፊነት ዋጋም በምንሰጠው ልክ ህይወታችን ውስጥ ይጨመራል። ባለፈው እንደነገርኳችሁ ማንም ሰው ካሰበው ውጭ እየኖረ አይደለም። ዛሬ የምትኖሩት ኑሮ ከዚህ በፊት ስታስቡት የነበረው ነው። ስደት ወጥቼ አባቴን እናቴን ለውጬ ብላችሁ ስታስቡ ከነበረ አሁን ስደት ላይ ካላችሁ የእናንተ ሀሳብ ነው አይደለም? ጥቂቶች ሳያስቡት የወጡ ሊኖሩ ይችላል። ተገፍተው በፖለቲካ በሌላም ምክንያት ተገፍተው የወጡ ሊኖሩ ይችላል። አብዛኞቹ ግን ራሳቸው ባሰቡት ነገር ነው። ትምህርት አልገባችሁ ብሏችሁ ከነበረ ማታነቡ ከነበረ ላለማንበባችሁ ውጤት ነው ከትምህርት የወደቃችሁት ወይም ማለፊያ ነጥብ ያላመጣችሁት። ሰው የዛሬ የሚያስበውን ነው ነገ የሚኖረው። ዛሬ ካሰባችሁት ውጭ የምትኖሩት ተፈጥሯዊ ወይም የሆነ ኃይል መጥቶ ካላስቆማችሁ በስተቀር እንዴት ነው እግዚአብሔርን እየጠየቃችሁ እናንተ እያሰባችሁ ማይሳካው? ኧረ እባክህ ተው፣ አንተ ህይወት አልገባህም ማለት ነው። እኔ እግዚአብሔር ነው ህይወትን የሚወስነው። ኦፍኮርስ እግዚአብሔር ይወስናል። ከእግዚአብሔር ቀጥሎ ግን ዛሬ ህይወታችንን ማቀድ አይገባም? ይገባል አይደል? ስለዚህ ሴፍ የሆነ ምቹ የሆነ ነገን አስተማማኝ፣ ያው በእኛ ደረጃ ማለት ነው፣ አስተማማኝ ለማድረግ
መማሩ መልካም ነው። ለምሳሌ የገቢ ደረጃችሁ ነገ ህይወታችሁ በቃ ምን ይውጠኝ ይሆን ልጅ ወልጅ እንዶ በምን ተዳደር ይሆን ምናምን ያላችሁ ለተቀጠሉ ትችል ይሆናል አይደለ? ምክንያቱም ንግድ አንድ ቀን ልከስሩ ትችላላችሁ። ድምጥ ማጡ ሊጠፋ ይችላል አያድርግባችሁና። እውቀት ግን ድምጥ ማጡ ሊጠፋ ይችላል እንጂ ካላበዳችሁና ማንነታችሁን ካረሳችሁ በስተቀር እውቀት እኮ ድምጥ ማጡ አይወጣም። አስተማማኝ ነገር ሊሰጣችሁ የሚችለው ዛሬ ከተማራችሁ አንድ ቀን ትለውጡበታላችሁ በገንዘብ ደረጃ። በዚህ መሰረት አስተማማኝ ህይወት ለመኖር በጣም ወሳኝ ነገር ነው። ሌላው እና የመጨረሻው የትምህርት ጥቅሙ የሚሆነው ለትምህርት እንዲሁም ምንድን ነው የሚባለው በአማርኛ ስርዓት ያለው ሰው እንድትሆኑ ይረዳችኋል። ይህን ስል የተማሩ ሰዎች በሙሉ ስርዓት ያላቸው ናቸው ያልኳቸው አይደለም። እነዛ ሰዎች ሁሉንም ነገር እያወቁ ወደ ጎን ገፍተውት ነው እንጂ ትምህርት ማለት ሁሉንም ነገር በዲሲፕሊን እንድትሄዱ ያደርጋቸዋል። ዲሲፕሊን ነው የሚለው እንግሊዘኛ ቋንቋ ህይወትን በስርዓት መምራት ማለት። ሴቪንግ ወይም ቁጠባን፣ ሌሎች ነገሮችን፣ ምክንያታዊ መሆን፣ ሰዎችን ማድመጥ፣ ሰዎችን እንደ ሀሳባቸውና እንደ ፍላጎታቸው ትሪት ለማድረግ መሞከር፣ እነዚህን አይነት ልምዶች የምናዳብረው ሞር ከማንበብ ነው። እና ማንበብ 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 ያስፈልጋል። ካነበባችሁ አይቀር ደግሞ ለምን ትምህርት ቤት ገብታችሁ ሰርቲፋይ አትሆኑ? ትምህርት ቤት ገብቶ እኮ ሰርቲፋይድ መሆን ቢጠቅም ነው እንጂ አይጎልም፣ ቢያበዛ ነው እንጂ አይቀንስም። ስለዚህ ለምን አትሞክሩት? በመጨረሻ መማር የምትፈልጉ ሰዎች በፍጹም በፍጹም ወደ ኋላ እንዳትሉ። በፍጹም እንግሊዛዊት ሴትን ምሳሌ ላድርግላችሁ። ሴትዮዋ 70 ዓመታቸው ነው። እስካሁን ድረስ ትምህርት አላቆሙ። የሁለት ዲግሪ ባለቤት ናቸው። በዚህ እድሜያቸው ይማራሉ። እንግዲህ አስቡት፣ እድሜ ለትምህርት ወሳኝ አይደለም፣ የመቀበል ፍላጎት እንጂ። መማር ከፈለጋችሁ ከየትኛውም ቦታ በየትኛውም መንገድ በየትኛውም ሁኔታ መማር ትችላላችሁ። እድሜ ምክንያት አታድርጉት። ዋናው ምን ያስፈልጋል የሚቀጥለው ቪዲዮ ላይ ተመልከቱት። እሺ፣ እንድትማሩ አበረታታለሁ። መማር ያስፈልጋል። ሁልጊዜ እናንተ በጥሩ ሁኔታ ላይ እንድትሆኑ ነው የኔ የመጨረሻው ምኞቴ። እኔ ቻናል ላይ ገብታችሁ እንድትከስሩ አልፈልግም፣ እንድታተርፉ ነው ፍላጎቴ። በዚህ መሰረት እንድትማሩ እድሎች ሁሉ እንዲገጥማችሁ በበኩሌ መልካም ምኞቴ ነው። በሚቀጥለው ቪዲዮ ስመጣ ደግሞ ታዲያ አሁን ይህን ስትነግራችሁ መማር አልፈልግም ስትሉ የነበራችሁ ሰዎች ሀሳባችሁን ቀይራችሁ መማር ብትፈልጉ፣ ወይም ደግሞ ኮመንት ላይ እንደጻፋችሁ ላይ መማር እቅድ ያላችሁ ሰዎች እንዴት እንጀምር፣ ማድረግ ያለብን ቅድመ ሁኔታስ ምንድን ናቸው፣ ትምህርት ከገባ በኋላ እንዳላቋረጥ ምን ምን ነገሮች ላድርግ፣ የት ልማር፣ እንዴት ልማር የምትሉ ሰዎች ደግሞ በሚቀጥለው ቪዲዮ ይጠብቁ። አደራ እንዳትጠፉ። እሺ፣ ዛሬ ስለተመለከታችሁን ከልብ አመሰግናለሁ። ይህንም ቪዲዮ ከወደዳችሁት ብቻ ለእናንተ አስቀሩት። እንዴት? ላይክ አድርጉት። ላይክ ስታደርጉት እናንተ ጋር ይቀራል። እግዚአብሔር ይስጥልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ከፍ ቲዩብ የእናንተ ነው፣ እናንተም የኔ ናችሁ፣ እኔም የእናንተ ነኝ። በዚህ መሰረት አብረን እንዘልቃለን። ለወደፊቱ ደግሞ ቻናላችንን ሰፋ እያደረግን ሌሎች ሰዎችን እያሳተፈን ጥሩ ነገር የምታገኙበት ቻናል እንደሚሆን ከእግዚአብሔር ጋር ተስፋ አደርጋለሁ። እወዳችኋለሁ፣ አከብራችኋለሁ። ቻው።